بسم الله الرحمن الرحيم. ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الله سمج مرالا الرحمن مزنتو سفينا قامي بهونو الرحيم يزنتون وديت لم يقباتشو مخلوقوش باللوبس اندي درس بمي عدرقونا لما أمنانم يقيام كان ليو ازنت باللو بالله سمج مرالا اندي عقزن ثمارنون بركة تكامين دي عدرقل. ويل لكل همزة اللمزة فملاسونا وسونة أكالاتوشو ሰው ላይ የሚያሾፍ ሰው ላይ የሚሳለቅ ሰውን የሚያማ ሰውን የሚንቅ በሙሉ ወዮለት ወርደስ ጥፋት ክስረት አለለት الذي جمع مالا وعدده ገንዘብ ንብረትን ያለ አግባብ حقን ማውጣት ተቶ ቆጥሮ የሚያስቀምጥ አላህን ረስቶም ለጭንቅቀን እሱ አለኝ የሚል هماز لماز يهونه ويولت يحسب يقمتال أن ما له حبت نبرته أخلده اسكزاري دنيا على يانورو بروي مسلوال الله أني رسال يحسب أن ما له أخلده ودفيتم يميانورو الله سايهون بروها بتوي مسلوال جنزبو دنيا على يوردتن أخير على يكتاتن ميكلاكل التي مسلوال كلا يتاكب انده كما السب ليمبذن بهيل بنكت ملكو يورور يتالال في الحطمة يسور جن جمرو استوالا يتتالو نقرو جن بمولو سبر بر متادرقوا سات وست يتالال وما أدراك دي تاوك ما الحطمة حطمة مالت من مالت اندهونا دي تاوك توقال له للتوقي قبهال نار الله سبر برم التادر قوى حطما مالت يا الله أساتنات ليو أسات الموقدة يقالت ليكتب على ملكو اندتقل يتدرقت همزن يوچن قلا متدبق هونج أساتنات حطما متبال التي تطلع على الأفئدة يمتزل كهونج على الأفئدة ألبست የሚቀጥሉባት ሰዎችን የውስጥ አካላቸውንም ጀመር ልባቸውንም ጀመር ዘልቃ መታነድ መታቃጠል እሳት ማለት ነው። إنها أسات حطما عليهم بسوامي كتو سووتش لاي مؤصدة يتزقاتشنات موت آتاي شلوم انفالوتم أيوات اللاتشون في عمد مسلسو لاي درقالو ممددة يتزرقو رجاجم يهونو سسوش لاي هونو يكتالو آليا رغمو بروا يتزقانو بمسوسو بمالت الله تبارك تعالى هماز لمازل أسفرار توال أستنققوال سوروان يابراران يحسب أن ماله أخلده كميلو درسنا فالله تبارك تعالى سولو جوشن سيفتراتشو هلونم أكلال رغو فتراتشوال تقر كنجا يبلتم نجم كتقر يبلتم ሁሉም እኩል ሐቅ አላቸው ሰውን ሰው በመሆኑ ብቻ የሰው ልጆች ሊያከብሩት ሐቁን ሊጠብቁለት ይገባል ከዛ በኋላ እንደ ደረጃው ለየት ያለ ተጨማሪ ሐቅ ሊኖረው ይችላል ማንም ላይ እንዳይሳለቅ አላህ ተባረከ ወተዓላ አስተንግቋል لا يغتب بعضكم بعضا لا يسخر قوم من قوم بلا አንዳንድ ሰዎች ላይ ሌሎች ሰዎች ላይ አይሳለቁ ብሏል አንድ ሰው ወንጀለኛ ለመሆን ወንድሙን መናቁ ብቻ ይበቃዋል ብለዋል ነብይ ሰለላሁ ዐለይሂ ወሰለም
ሀምዝ ለምዝ እዛ ውስጥ ይገባል። ሙስሊም ወንድምን መናቅ እሱ ላይ መሳለቅ ውስጥ ይገባል። ሰዎች ላይ ለማሾፍ ሰውን ለመናቅ መነሻ ከሚሆኑ ነገሮች አንዱ ብር መሰብሰብ ነው። ወይሉ ሊኩል ሁመዘት ሉመዛ፣ ማን ነው ሁመዛ ሉመዛ? አለዚ ጀመዐ ማለን ወዐደደሁ ብሏል። ገንዘብ የሰው ልጅን ጌታውን እንዲረሳ አኽላቁ እንዲቀየር እንደሚያደርግ አይተናል። ወማዕ ዛሊክ ኒዕመል ማሉ ሷሊሕ ሊልዓብድ ሷሊሕ ተብሏል። በአግባቡ ከሰበሰቡት ሐቁን ወጪ ካደረጉበት ገንዘብ ገንዘብነቱ አይደለም ያስወቅሰው። ነገር ግን ማንነትን ካስረሳ አኼራን ካስረሳ የአላህ ባሮች ላይ መኩራራትን ካስከተለ ይህ በሽታ እንጂ ጉዳት እንጂ ጥቅም አይባልም። ጥሩ ገንዘብ ጥሩ ሰው ጋር ሷሊሕ ሰው ጋር ያለ ገንዘብ ነው ብሏል ነቢዩ ሰላቱ ወሰላም። ሷሊሕ ሰው ካልሆንክ ገንዘብ ሊጠቅምህ አይችልም። በአዱንያም በአኼራ ያሳፈረሃል፣ ያዋረዳሃል። ከዚህ አንዱ ሀምዝ ለምዝ ውስጥ ያስገባሃል። ገንዘብ በዚህ መልኩ የሚመጣ ገንዘብ እምነት ያበላሻል። ገንዘብ ስላለው አቂዳውም ጭምር ተበላሽቶ ያሕሰቡ አነ ማለሁ አኽለደ ብሎናል። ገንዘቡ የሚያኖረው ይመስለዋል። አላህን ይረሳል። ባለውለታውን የሰው ልጆችን ይረሳል። ትናንት ያለፈው ሐያቱ ይረሳዋል፣ የወደፊቱንም ይረሳል። ወለኢን ሩዲቱ ኢላ ረቢ ለአጅደነ ኸይረን ሚንሃ ሙንቀለባ ብሏል። የድሮው እንዲህ አይነስ ሞቶ መቀስቀስ ያለ አይመስለኝም። ካለና እንደው ከተቀሰቀስኩም እዚህ ዱንያ ላይ እንደተሰጠኝ እዛም የተሻለ አገኛለሁ ብሏል። እንዲህ አይነቱን አስተሳሰብ አላህ ሲያወግዝ ከላ ብሏል። ያሕሰቡ ያስባል፣ ይገምታል። ብር የሰበሰበ ብር መሰብሰብ አኼራን ያዘነጋው አካል አነማ ለሁ አኽለደ፣ ብሩ በአዱንያም በአኼራ በሰላም የሚያኖረው ይመስለዋል። ዱንያ ላይ ከሞት አኼራ ላይ ከቅጣት የሚያድነው ይመስለዋል። ከላ ይታቀባል። ገንዘብህ ሀብተ ንብረትህ ለዘል ዓለም አያኖርህም። ሀብት መለከል መውተን አይከላከልም። ሀብት እርጅናን አይከላከልም። ሀብት ደስታን አይገዛም። ከላ ታቀብ፣ እንዲህ አታስብ። ወይም ሐቀን ብሎ መፈሰርም ይቻላል። በእውነቱ ለዩንበደነ ፊል ሑጠማ፣ እዚህ ዱንያ ላይ ራሱን የበላይ አድርጎ ሌሎችን ንቆ የሌሎችን ቀልብ ሲሰብር የሌሎች ክብር ላይ ሲረማመድ እንደነበረው አይቀጥልም። ከላ ሐቀን በእውነቱ ለዩንበደነ ፊል ሑጠማ፣ ሰውነትን እሷ ላይ የተጣለን ነገር በሙሉ ስብርብር የምታደርገው እሳት ውስጥ ይጣላል። አላህ ተባረከ ወተዓላ ከላ ላለፈው ንግግር መልስም ተደርጎ ይፈሰራል። ከላ እንደዛ አይደለም ታቀብ። ከላ ለሚቀጥለው ተደርጎም ይፈሰራል። ሐቂቃው ግን እውነቱ እሱ እንደዚህ ዱንያ ላይ እንደፈነጨ እንደፈለገ እንደሆነ አይኖርም። ለዩም በደና በንቀት ይወረወራል፣ ይጣላል። ፊል ሑጠማ ጀሀነም ላይ አላህ ተባረከ ወተዓላ። ነብዝ ብሎ ማለት በንቀት መጣል ማለት ቦታ ሳይሰጡት የተናቀን ነገር መወርወር ማለት። ሑጠማ ማለት ደግሞ ከጀሀነም ስሞች መሃል አንዱ የጀሀነምን ምንነት ለመግለጽ የተለያዩ የእሷን ባህሪያት የያዙ የሚገልጹ ስሞችን አላህ ሰጥቷታል። ጀሀነም ብሏታል፣ ለዛ ብሏታል፣ ጀሒም ብሏታል። እያንዳንዱ የጀሀነም ስም ተጨማሪ መልእክት አለው፣ ትርጉም አለው። ሑጠማ የተባለችው ሊአነሃ ተሕጥሙ ልዒዛመ ወተክሲሩሁ ተብሎ የሰውን ልጅ አጥንቱን ጭምር ስብርብር ስለምታደርግ ነው። እሷ ላይ የሚጣለን ነገር በሙሉ እዛ ውስጥ የሚገባን ነገር በሙሉ ስለምታደቅ ነው ተብሏል። ድንጋይንም ጭምር ከአላህ ውጪ ይመለኩ የነበሩ ጣዖቶችን እንጨት ድንጋዮችን አላህ ተባረከ ወተዓላ ጀሀነም ላይ ይጥላቸዋል። ኢነኩም ወማ ተዕቡዱነ ሚን ዱኒላሂ ሐሰቡ ጀሀነም ብሏል። እናንተ ከሃዲያን ሆይ እምቢ ባዮች ሆይ እናንተ የምታመልኳቸው ባዕድ ነገሮችም እንጨት ድንጋዮች የጀሀነም ማገዶች ናችሁ ብሏቸዋል። ወከዛሊክ ወቁዱሀ ናሱ ወልሒጃረ ብሎ ጀሀነምን ፍሩ፣ ማገዷ ሰዎችና ድንጋዮች ናቸው ብሏል። ዱንያ ላይ ከአላህ ውጭ የሚመለኩ ብዙ ድንጋዮች አሉ፣ የግራር ዛፎች አሉ፣ ኢላ ገይሪ ዛሊክ እንጨቶች አሉ። እነዚህ በሙሉ ተሰብስበው ጀሀነም ላይ ይቃጠላል። ጀሀነም ላይ የተጣለ የተወረወረ ማንኛውም ነገር ይሰባበራል፣ ዱቄት ይሆናል። ሐጥም ማለት ይሄን በኃይል በጉልበት መሰባበር ማለት ነው። ረጁሉን ሑጠመቶን ይላሉ አረቦች ሲናገሩ፣ ጠንካራ ነው፣ ጨካኝ ነው፣ ፊት ለፊቱ የገጠመውን ነገር ሁሉ ሰባብሮ ነው የሚያልፈው ለማለት ረጁሉን
ሁጠማ ይላል። እዚህ የተፈለገው ለዩንበደን ፊል ሁጠማ ማለት በጣም የጋለች እሷ ላይ የተጣለን ነገር በሙሉ ወዲያውኑ ሰውነቱን የምትለዋውጥ ሰውነቱን ጨርሳ አጥንቱን የምትበላ ስጋውን ዘልቃ ከስጋው አልፋ ልቡንም ጭምር የምታነድ የሆነች እሳት ውስጥ ይጣላል ማለት ነው። ላቱቢ ወላ ተደር እንዳለው ሌላኛው አንቀጽ ላይ ጀሀነም የተኛውንም የሰውነት አካል አታስተርፍም፣ አትተውም። ወንጀለኛ እሷ ላይ ከተጣለ ሙሉ ሰውነቱን ታቃጥላለች ተብሏል። እዘን ከላ ለዩም በደነ ፊል ሑጠማ ማለት ዱንያ ላይ ሰው ላይ የሚያሾፍ ሰው ላይ የሚሳለቅ ለሰው ቅጽል ስም የሚሰጥ በሀብቱ የሚኮራራ ሀብቱ የሚያኖረው ዘውታሪ የሚያደርገው የሚመስለው እዚህ ዱንያ ላይ እንደመሰለውና እንደፈነጠዘ አይደለም የሚኖረው። እንዲህ አያስብ አይምሰለው። ለዩም በደነ ፊል ሑጠማ ወላሂ ሰውነትን ስብርብር የምታደርገው እሳት ላይ በንቀት ይወረወራል ይጣላል ማለት ነው። ለዩም በደነ ስንል ያለው ላም የመሐላ ላም አላህ ምሎ እየነገረን ለዩም በደነ ወላሂ ይወረወራል በንቀት ይጣላል ማለት ነው። ምን አይነት እሳት ናት ካልክ ደግሞ ናሩላህ ብሏታል። እንዲሁ እንደ ዱንያ አንድ ጫፍህን ሲነካ ሮጠህ የምታመልጠው ሰዎች ደርሰው ሊያጠፉልህ የሚችሉት እሳት አይደለም፣ ከባድ ነው። የሰውነት አካልን ጨርሳ አቃጥላ ልብ ውስጥ ሁሉ የምትገባ ናት። የአደጋውን ደረጃ የማቃጠሉን ደረጃ ከአላህ ውጪ ማንም አያውቀውም። እዛ ሄደው የሚቀምሱት ሰዎች ናቸው የሚያውቁት። አላህ ይደብቀን። አላህ ተባረከ ወተዓላ የሰው ልጆች ጀዛ የሚከፍለው እንደ ስራቸው ነው። እዚህ ዱንያ ላይ የተኩራራ ራሱን ከፍ ሌሎችን ዝቅ ያደረገን አኼራ ላይ ዝቅ የሚልበትን ጀዛ ይከፍላል። እዚህ ዱንያ ላይ የሰው ቀልብ የሰበረ አኼራ ላይ የራሱ ቀልብ ሰውነት በሙሉ ይሰባበራል። ለዩንበደነ ፊል ሑጠማ ሐቅን አልቀበልም በማለቱ ሰዎች ላይ የሌለባቸውን በመለጠፉ በዱንያ ፍቅር ልቡ ታውሮ የራሱን ነውር ባለማየቱ በመጥፎ ስራው በመጥፎ አስተሳሰቡ አመለካከቱ ምክንያት እሳት ላይ ይጣላል ብሎ አላህ ምሎ እየተናገረ ነው። ሐሰኑል በስሪ ይሄን አንቀጽ ሲቀሩ ለዩንበዙነ ብለው ቀርተዋል። ለዩንበዘነ የሚለውን ለዩንበዙነ ብለው በዛልን በደማ አድርገው ቀርተዋል። አይ ዩጥረሑ ሁወ ወአንሳሩሁ ፊናር ማለት ነው ተብሎ ተፈስሯል። በሳቸው አቀራ ሰው ላይ ድንበር የሚያልፍ የሰዎች ክብር ላይ የሚራመድ ሰዎች ላይ የሚያሾፍ አብረውትም የሚያጨበጭቡ የሚስቁ ማይነቅፉ ማይቃወሙ አብረውት ከሱ ጋር እሳት ይገባሉ ማለት። ለዛሊሞች ዘሂር አትሁን ረዳት አትሁን ተብሏል። ሙስሊም ሆነህ ሙስሊም ወንድምህ ክብሩ ሲነካ ስሙ ሲጠፋ ሰምተህ ዝም አትበል። የሙስሊም ወንድሙ ስም ሲጠፋ ክብሩ ሲነካ የተከላከለለት አላህ አኼራ ላይ ከፊቱ እሳትን ይከላከለለታል ብሎ ነቢ ሰላቱ ወሰላም። ወንድሙ ላይ የሌለበትን ሰው ፈጥሮ ሲያወራ አላህን ፍራቁም፣ እኛ እሱም በዚህ ነገር አናቀውም፣ በዚህ ነገር አንጠረጥራትም፣ ምናቀው ምናቃት በዚህ በዚህ ኸይር ነው ብሎ የተከላከለ አላህ ከፊቱ የጀሀነምን እሳት ይከላከልለታል ተብሏል። የሙስሊም ወንድሙ ላይ የሙስሊም እህቱ ላይ የሌለበት ሲለጠፍ ዝም ያለ ምናልባትም የሳቀ ያስተጋባ ለዩንበዙነ ፊል ሑጠማ ተብሏል በሐሰን አቀራር። እሱም ወሬው ያወራው ተቀብሎ ያዋራና ያስተጋባውም አብረው እሳት ላይ ይጣላሉ ተብሏል። ወማ አድራከ መል ሑጠማ ሑጠማ ምን እንደሆነ በምን አወካል? አላህ ተባረከ ወተዓላ ዱንያ ላይ ምላሱ የሰውነት አካሉ አደብ የሌለው የሰውን ነውር የሚከታተል ለሰው ቅጽል ስም የሚያወጣ ሑጠማ ላይ በንቀት በኃይል ይወረወራል ተብሏል። እንዲህ አይነቱ ሰው የሚቀጣበት ሑጠማ ምን እንደሆነ በምን አወክ ብሎ አላህ ጠየቀ። አላህ የሚጠይቀው ስለማያውቅ አይደለም። ቀጥሎ የሚያሳውቀንን ነገር በትኩረት እንድንከታተል ማንቂያ ነው። ወማ አድራከ ቁርአን ላይ ተደጋግሟል። እዚህ ሱራ ላይ አለ
ተነሽኮይቶ ሱረቱ አልቃሪዓ ላይ ይመጣል። ከዛሊክ እንፊጣር ላይ ይመጣል። ሌሎችም ሱራዎች ላይ ይደጋገማል። እስቲፍሃሙ ጥያቄው ማንቂያ ነው፣ ሐሳብ መሰብሰቢያ ነው። አዋጅ ስሙ ማለት ነው። አታቅም እኔ ያሳውቀሃለሁ ማለት ነው። ከማ ቃለ ባዕዱ አሰለፍ ወማ አድራከ ከሆነ አላህ ቀጥሎ ይነግረናል። ወማ ዩድሪከ ከሆነ ጥያቄውን አንጠልጥሎ ይተወዋል። ሁለት አይነት ተመሳሳይ ቃላቶች ነው ያሉት። እማ ወማ አድራከ ነው፣ ወእማ ወማ ዩድሪከ ነው። ወማ አድራከ ካለ ቀጥሎ አላህ ራሱ ይነግረናል። ወማ ዩድሪከ ካለ ግን አይነግረንም። ወደፊት ሲሆን ነው የምናየው። እዚህ አላህ ተባረከ ወተዓላ እንዲህ አይነቱ ወንጀለኛ ሰው የሚቀጣበትን የቅጣት አይነት፣ የቅጣት ስፍራ፣ ሁኔታ በጥቅሉ ሑጠመ ብሎ ከነገረን በኋላ አላህ ራሱ ፈስሮታል። ወማ አድራከ መል ሑጠመ፣ ሑጠማ ምን እንደሆነ ምን አሳወቀሃል? ይሄ ተህዊል ተፍዚዕ ይባላል። ጉዳዩን ማክበድ፣ ሰዎችን ለመልሱ ማዘጋጀት፣ እንደዚሁ ደግሞ ሰዎች ተጨባጩን ሊያውቁት የማይችሉት በሰው አቅል የማይደረስበት ከባድ አደጋ መሆኑን ለማሳወቅ ነው። ወማ አድራከ ተብሎ የሚጠየቀው የአዱንያን እሳት ነው አንተ የምታውቀው። የአኼራውን እንዲህ አይነት ወንጀለኛ የሚቀጣበትን እሳት በምን አወቅከው? አታውቀው። በተወሰነ መልኩ አላህ ሊያብራራልህ ይችላል፣ ይነግራል ቁርአን ላይ። ነገር ግን ትክክለኛ ማንነቱን ምንነቱን የሚያውቁት እዛ ሄደው የሚቀጡበት ሰዎች ናቸው። አላህ ሲመልስ ናሩላሂ አልሙቀዳ አለ። ሑጠማ የተባለው ሐማዝ ለማዝ፣ በሀብቱ የሚኮራ ብርን ያለ አግባብ የሚሰበስብ ሰብስቦም ሐቁን የሚከለከል፣ ይህ የሰበሰበው ብርም አስተሳሰቡን እምነቱን አበላሽቶት እዚሁ ዱንያ ላይ የሚኖር የሚመስለው ሀብቱ የአኼራን ቅጣት የሚከላከልለት የሚመስለው በንቀት በኃይል የሚወረወርበት ሑጠማ ናሩላህ የአላህ እሳት ነው። በዚህም አላበቃም። አልሙቀደህ እንዲግል የተደረገ እሳት፣ እንዲግል የተደረገ የአላህ እሳት የአላህም እሳት ነው። እንዲግልም ተደርጓል። በዚህም አያበቃም። ኢነሃ ዐለይሂም ሙእሰደህ ይዘጋል፣ ግጥም ተደርጎ ትንፋሽ አይወጣም። እዛ ላይ ደግሞ አሙድ ላይ ምሰሶ ላይ ተደርጎ ይታሰራል። በሩም ይዘጋል፣ ይታሰራሉም ይዘጋል። ፈዲዕ ወማ አድራከ የሚባልለትም ነው። እንዴት አወቅ አንተ አታውቀው ምንንገርህ እንጂ የተባለለት አላህ ራሱ ጠይቆ ራሱ መልስ ሰጥቷል። ናሩላሂ አልሙቀደህ አለቲ ተጠሊዑ ዐለል አፍኢደህ፣ እሳት ነው ያውም የአላህ እሳት፣ እንዲግል የተደረገ እሳት ከተባለ በቂ ነበር። አቅል ላለው ሰው እዚያ አዱንያውን እሳት እንኳ አንተ ራስህ ከቅርፊት ከእንጨት ከልጣጭ የነደደን እሳት ትፈራለህ። የአኼራ እሳት ነው ከተባለ፣ የአላህ እሳት ነው ከተባለ፣ አልፎ ሁሉ እንዲግል የተደረገ ሆን ተብሎ እንዲግል የተደረገ እሳት ነው ከተባለ ያስፈራ ነበር። ነገር ግን የተወሰነ የቅጣቱን አይነትም አላህ እያይዞ ነግሮናል። አለቲ ተጠሊዑ የሚዘልቅ የሚገባ ቃጠሎ አለል አፍኢደህ ልብ ውስጥ ብሏል። ልብ ውስጥ የሚዘልቅ ብሎ ልብንም ጭምር የሚያቃጥል ብሏል። ኢጥላዕ ብሎ ማለት አረቦች ዘንድ መድረስ ማለት ነው። ትክክሉ አረብኛ ሲያወሩ መታ ጠላዕተ አርዶና ይላል። ሀገራችን መቼ ነው የገባኸው፣ መቼ ነው የደረስከው ለማለት። ተጠሊዑ አለል አፍኢደህ የዚህ አይነቱ እሳት ቃጠሎ ልብ ውስጥ ይገባል፣ ልብ ውስጥ ይደርሳል፣ ልብንም ጭምር ያቃጥላል። ከዚህ የተፈለገው ውጫዊ የሰውነት አካሉን ቆዳውን፣ ስጋውን፣ አጥንቱን አቃጥሎ እስከ ልብም ድረስ ይዘልቃል ማለት ነው የተፈለገው። ልብ ብቻም አይደለም የውስጥ አካሎችንም ጭምር የሚከላከልለት ነገር የለም ማለት ነው። አላህ ይጠብቀን። እሳትን የሚያጠፋለት የሚከላከልለት ነገር የለም። እያየ መከላከል አቅቶት የሚረዳው ጠፍቶ የሰውነት አካሉን ጫፍና ጫፍ ሳይሆን ሙሉ ሰውነቱን አቃጥሎ አልፎ ሁሉ ልቡንም ጭምር ገብቶ ያቃጥለዋል እያለ ነው አላህ ተባረከ ወተዓላ። ወተግሻ ውጁሀሁም ናር ብሏል። ሌላኛው አንቀጽ ላይ የተከበረውን የሚኮሩበትን ሰው ላይ ሲያሾፉበት የነበረውን ከማይፈልጉት ሰው የሚያዞሩትን ፊታቸውን እሳት ይሸፍነዋል ብሏል አላህ ተባረከ ወተዓላ። አፈመን የተቂ ቢወጅሂ ሱአል አዛብ የውመል ቂያማ የአዛብን ስቃይ መከራ
በፊቱ የሚከላከል ሷል ፊቱን እሳት የሚገርፈው ማለት ነው። ሌላ መከላከያ የለውም። ፊቱም እሳቱን ያስተናግዳል ማለት ነው። እዚህ ዱንያ ላይ እግርህን ቢያቃጥልህ ትተህሮጠህ ትሄዳለህ። አንድ እጅህን ቢያቃጥልህ በሌላኛው እጅህ ታጠፋለህ። ሰው ያግዝሃል፣ ይረዳሃል። ያህኔ ግን ማንም የለም። ሁሉም በራሱ ሓጃ ተጠምዶ ነው ያለ። ወሁም ፊሃ ላ የስመዑን ተብሏል። የጀሃነም ሰዎች ጀሃነም ውስጥ ሲቀጡ አንዱ የሌላኛውን ስቃይ አይሰማም ተብሏል። ለምንድን ነው የማይሰሙት? ከእኔ ውጪ ማንም ይቀጣ የለም። የአኼራ ቅጣት ሁሉ ለካ እኔ ላይ ነው ያለው፣ ለዛ ነው እንደዚህ የምሰቃየው የሚል ስሜት እንዲሰማው አንዱ ሲቀጣ ሌላኛው የሌላውን ስቃይ አይሰማም። አንድ የአዛቡ ግልባ ክብደት አይነት ነው። ቢሰሙም ሊረዳው አይችሉም። ያ ወይለና ብቻ ነው ያ ለይተና አጣዕና አላህ ወአጣዕና አረሱላ አላህን በታዘዝን ረሱልን በታዘዝን ነው የሚሉት። መልሱን፣ አውጡን፣ እንስተካከል ዘንድ ይላል። ነገር ግን የለም። እዚህ ዱንያ ላይ ይህ በሽታ የተጠናወተው ሰው ለሌ ኩፍሩ፣ ሽርኩ፣ ኩራቱ ወለው ርዱ ለዓዱ ሊማንሁ ዐንሁ ብሏል። ወኢነሁም ለካዚቡ ለዚህ እሳት ያበቃቸውን ስራ ወደ ዱንያ ቢመለሱም አይተውትም፣ ተመልሰው ይሰውታል፣ ውሸታሞች ናቸው ብሏል አላህ ተባረከ ወተዓላ። አቡ ሁረይራ ረዲየላሁ ዐንሁ ወአርዳህ ባስተላለፉት ሐዲስ ከማረዋሁ አትርሚዚ ወገይሩሁ ነቢያችን ዐለይሂ ሰላቱ ወሰላም የጀሃነም እሳት ለአንድ ሺህ ዓመት እንድትግል ተደረገ፣ ቀይ ሆነች። ከዛ እንደገና ለአንድ ሺህ ዓመት እንድትግል ተደረገ፣ ነጭ ሆነች። ከዛ እንደገና ለአንድ ሺህ ዓመት እንድትግል ተደረገ፣ ጥቁር ሆነች። አሁን ጥቁር ጨለማ ሆና አንቢባዮችን ወንጀለኞችን እንደምትጠብቅ ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢነሃ አለይህ ሙቅሰደ በዚህ መልኩ በሶስት መልኩ ግላ ጥቁር ጨለማ ሆነ አንቢባዮችን አፈንጋጮችን እሳትን አልጠነቀቅም ያሉ ሰዎችን በገዛ ፍላጎታቸው ያወቁ እሳትን የገዙ ሰዎችን ተዘጋጅታ ትጠብቃለች። ሲገቡ ላያቸው ላይ ገጥም ተደርጎ ተዘግቶ ታሰቃያለች። እዚህ አልመከርም፣ አልዘከርም፣ አልስተካከልም ያለም በሙሉ እሷ ታስተካክለዋለች። ጀባር አኒድ የሆነ በሙሉ መሰብሰቢያው እሷ ትሆናለች። ጀነትና ጀሀነም ተከራክረዋል። ጀነት እኔ ውስጥ የሚገኙት ደካሞች ናቸው፣ ሚስኪኖች ናቸው ትላለች። ሰው ላይ ማይኮሩ፣ ማይንቀባረሩ፣ መነሻና መድረሻቸውን የማይረሱ። በአንጻሩ ደግሞ ጀሀነም እኔ ውስጥ ኩራተኞች፣ አምባገነኖች ነው ያሉት ትላለች ተብሏል። አምባገነን ኩራተኛ፣ ራሱን ከፍ አድርጎ ሌሎችን ዝቅ የሚያደርግ መግቢያው ጀሀነም ናት። ናሩላሂ ልሙቀዳ አለቲ ተጠሊዑ ዓላ አላፍኢዳ የአላህ እሳት ናት፣ ሙቀዳ ናት። ሳቢት አልቡናኒ ረሒመሁላህ ተዓላ ታዋቂው ዓቢድ ይሄን አንቀጽ ሲቀሩ ተሕሪቁሁም ኢላ ላፍኢዳ ወሁም አሕያ ይሉ ነበር። ናሩላሂ ልሙቀዳ እልብ ዘልቃ ታቃጥላለች፣ በህይወት እያሉ ነው የምታቃጥላቸው ብሏል። አይሞቱም፣ ሞተው አይደለም የምታቃጥላቸው፣ እያዩ እየተሰማቸው ታቃጥላቸዋለች። ስቃዩ ቅጣቱ ሙሉ ሰውነታቸውን ይቆጣጠራቸዋል እያሉ ያለቅሱ ነበር። ረሒመሁላህ ተዓላ አላህ ስለ እሳት የነገረን እንድንፈራው እንድንጠነቀቅም፣ ምንድነው እሳት እንዳንል ደግሞ እዚህ ዱንያ ላይ አሳይቶናል። እሳት ተዝኪረተን ወመታዐን ሊልሙቅዊን ብሏል። እሳትን ፈጠርንላችሁ ተዝኪረተን የአኼራውን እሳት ታስታውሱበት ዘንድ ብሏል። ምንድን ነው እሳት አላወቅኩትም ጌታዬ ሆይ ያስጠነቀቅከኝ ምንድን ነው እንዳንል እዚህ ዱንያ ላይ እሳት ፈጥሮልናል። ልንበላበት፣ ልናበስልበት፣ ልንሞቅበትም ጭምር ከመሆኑም ጋር ግን አንዱ ዓላማው እሳት የተፈጠረበት ተዝኪራ ነው። ለዚህ ለአዱንያው እሳት ለእንፋሎቱ ራስን ያሳለፈ መስጠት አትችልም። በተወሰነ ርቀት ላይ ሆነህ ነው እሳትን የምትሞቀው። ድንገት በባዶ እጅህ የጋለ ድስት ብትነካ፣ ሴት እህት ብትነካ፣ አሊያ ደግሞ እሳት ላይ የተቀመጠ እንፋሎት ያለውን ድስት ቆዳዋን ቢያገኝ ምንድን ነው የሚፈጠረው? በሰከንዶች ውስጥ ቆዳ ይቀየራል። ሰከንድ እንኳ ባልሞላበት ቅጽበት ላይ ይህ የአዱንያ እሳት የአኼራው ከአዱንያው በ69% ይበልጣል። ይሄም አኼራ ላይ እዛ ሄዶ ይጨመራል።
የገባቸው ሰሐቦች አኺራ ላይ ለመቀጣት እቺም ትበቃ ነበር ብለዋል። ዱንያ ያለው እንኳን ይበቃል። ሙሉ ሰውነቱን አልፎ ልቡን ለማቃጠል ይያ ዱንያው በቂ ነው። ለኩል ጀባሪን አኒድ ለምቢባይ ለኩራተኛ ለአላህ ለማይተናነስ የሰዎችን ክብር حق ለማይጠብቅ የተዘጋጀ ነው። ናሩላህ ብሎ አላህ ተባረከ ወተዓላ እሳቱን ወደ ራሱ ያስተጋው እሳትን የፈጠረው አላህ ስለሆነ ለሱ ሚሳነው ነገር ስለሌለ እሳትን የሚቆጣጠረው እሱ ስለሆነ የአላህን እሳት ማንም ማጥፋት እንደማይችል ለመግለጽ የእሳት የሆነ መላእካ የፈጠረው እሳት አለ። የሆነ መላእካ በራሱ ስልጣን የተወሰኑ ሰዎች ሊቀጡበት ብሎ ያበጀው አይደለም። ናሩላህ እሳቱ ያአላህ የአላህን እሳት ማንም ማጥፋት አይችል። አላህ ራሱ ይቅር ብሎት እንደውም ይወጣ ሆኖ ከወጣ እንጂ አላህ ካቀለለለት እንጂ ሌላኛው አንቀጽ ላይ ወተቁ ናር ብሎ አላስጠንቀቀዋል። እሳትን ፍሩ ብሎ እኔን ፍሩኝ እንዳለው እሳትንም ፍሩ ብሎ ነብዩ ሰለላሁ ዐለይሂ ወሰለም እሳትን ፍሩ የቴምርን ክፋይ እንኳን በመስጠት ብላ ይተቁ ናር ወለው ሽቅተም እሳት ውስጥ የሚያስገባውም ስራ ነው ከእሳት የሚያድነውም ስራ ነው። نار الله الموقدة التي تطلع على الأفئدة ملو سونتن يمياقاتل كمهونو غايا خيرا أسات لب استزل قومي قبا يتبالبت راسون يشالا مسترال لب كهولوم يسونت كفلو جست بتام لسلاسا ورقيقو السوس لهون بتنش نگر سلمي سكاي سلمي تامم خليلوش يسونت أكالوش يلك لب سسنو በትንሹ ይታመማል ይጠጋል። ለዛ ነው ተሸፈኖ ተደብቆ ያለው። ከሌላ ሰውነቱ አልፎ በጣም ስስ የሆነውን ሰውነቱንም ጭምር አታዝንለትም። ናሩላህ አልሙቀደ ዛም ዘልቃ ታቃጥለዋለች ማለት ነው። ከዛልክ ልቡ ውስጥ ደርሶ ዘልቆ ያቃጥለዋል የተባለው ሌላው የሰውነት አካል አይደንም እሱንም ጭምር ያቃጥላል ማለት ነው። የተወሰነ አካሉን አቃጥሎ ሌላውን ይተዋል ተብሎ እንዳይታሰብ ማለት ነው። በጣም ስስ ከመሆኑም ጋር እሳት እዛ ዘልቃ ልብን ከማቃጠሏም ጋር ልቡ ግን አይሞትም። የልቡ ባለቤት አይሞትም። ሞት የሚባል ነገር የለምና አኺራ እዚህ ዱንያ ላይ ልብ የሚዘልቅ የእሳት አደጋ የገጠመው ሰው ይሞታል። በተለይ እሳቱ ከፍተኛ ሆኖ ልቡ ድረስ የሚዘልቅ ከባድ ኃይለኛ ከነበረ ማለት ነው። አኺራ ላይ ግን ታቢተ ልቡናኒ እንዳሉት አው ገይሩሁ وهم احياء በህይወት ያሉ ነው እሳቱም ያቃጥላቸው ነፍስ ያላቸው ተብሎ እሳቱም ልባቸውን ዘልቆ ያቃጥላል ተብሏል። ግን አይሞትም። ልቡን እሳት ያቃጠለው በህይወት የሚኖር ሰው ህይወት ምን አይነት ህይወት ነው የሚባል ህይወት አይባልም። ለዚህ ነው ሌላኛው አንቀጽ ላይ ثم لا يموت فيها ولا ያህያ ያለ አይሞትምም አይኖርምም አለ። ልቡን እየተቃጠለ የሚኖር ሰው ምኑን ኖር ይባላል? ላ ይፈተሩ عنهم وهم فيها مبلسون ብሎ ሌላኛው አንቀጽ ላይ እረፍት አይሰጣቸውም እያረፉ አይደለም የሚቃጠሉት። አጃራን الله واياكم ووالدينا وجميع المسلمين من النار እያረፉ አይደለም የሚቃጠሉት። ላ ይፈተሩ عنهم እረፍት የላቸው ገቡ መቃጠል ከጊዜ በኋላ ደግሞ ይወጣሉ አይባሉም ተስፋ የቆረጡ ናቸው ብለው። በርግጥ የእሳት የሚቀጡ ሰዎች ሁለት አይነት ናቸው መጨረሻ ላይ ሱራውን ስናጠቃለል የምናየው ይሆናል። እዘን ልቡ በእሳት እየተቃጠለ የሚኖር ሰው ኖሮ ለአንድም ቀን ይሁን ለሁለትም ቀን ይሁን ለምን በአኺራ ቀን ህይወት አይባል። ለዛ በየሳምንቱ ጁሙዓ ላይ የሚቀራው ሱራ ላይ ثم لا يموت فيها ولا يحيى ثم لا يموت فيها ولا يحيى ايالنا الله تبارك وتعالى شاتو استيغبا سو هاي موتهم ما ينورن وهم يصرخون فيها ربنا اخرجنا منها كل ينجاجالو يجوحالو بيتاچن هاي اوطان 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 كزي ان نملسم لذي لا بقى ان سرا دغامي يلا انكم فيها ماكثون ازو زو تاريوش ناتشو بزي هوني تاري ميملس يشطاچ يهن الله اسقدمو ينغرن اندنتناككون قربن النبي صلى الله عليه وسلم نغرونا ከጫማህ ማንጠልጠያ ገመድ የበለጠ ጀሀነም ወደ አንተ ቅርብ ናት ጀነትም እንደዛው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ድመትን አስርባ በመግደሏ ምክንያት አንዲት ሴት ጀሀነም ገባች ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ትሰግድ ትጾም የነበረች
ተሰግድ ትጾም የነበረች ሴት ሱና ነው ከፈርዱ አልፋ ሱና ተሰግድ ትጾም የነበረች ሴት ድመትን በማሰቃየቷ እሳት ገብታለች። የአላህ ባሮችን የሚያሰቃይስ፣ የአላህ ባሮችን ሐቅ የሚከለክልስ፣ የአላህ ባሮችን ክብር የሚነካስ ለምን በደና ፊልሑጠም። ይህ እንዳለ ሆኖ ተጠሊው አለ ለፊዳ የተባለው ልብ የሰውነት አካላት በሙሉ አሚራቸው አዛዣቸው ስለሆነ ነው፣ የወንጀሎች መነሻና መቀስቀሻም ስለሆነ ነው ተብሏል። ማንኛውም ሰው አላህ የሚጠላው በዲኑ የተከለከለን ስራ የሚሰራው ቀድሞ በልቡ አስቦ ነው። በልቡ አስቦ ካልሰራው ወንጀልም አይባልም በሸሪዓ ኸጣ ነው የሚባል፣ ንስያን ነው የሚባል። ኢብኑ አባስ ሌሎችን ባስተላለፉት ሐዲስ ኢነላህ ተጃወዘ ሊ አን ኡመቲ አልኸጣ ወንስያነ ወመስቱክሪሁ ዐለይህ ብለዋል ነቢ ሰላ ሰላም። አላህ ለኡመቴ ይቅር ብሎልኛል አልፎልኛል፣ አልኸጣ በመሳሳት የሰሩትን፣ ወንስያን ረስተው የሰሩትን፣ ወመስቱክሪሁ ዐለይህ ተገደው የሰሩትን ለኡመቴ አላህ ይቅር ብሎልኛል ብላ ወንጀልም የሆነው ወላኪን ማ ተዓመደት ቁሉብኩም ብሎ ላ ጁናሐ ዐለይኩም ፊማ አኽጣእቱም ቢሂ ተሳስታችሁ ባደረጋችሁት ወንጀል የለባችሁም፣ ነገር ግን ወንጀል ያለው ልባችሁ አስቦ ሆን ብሎ ባደረገው ነው ብሏል። ስለዚህ ተጠሊው ዐለል አፍኢዳህ ልብን ዘልቃ ታቃጥላለች ጀሀነም እሳት ሑጠማ የተባለው ልብ የወንጀሎች ሁሉ መነሻ ስለሆነ መሪ ስለሆነ የኩፍር ቦታው ልብ ነው። የመጥፎ አቂዳ እምነት ቦታው ልብ ነው። የመጥፎ ንያዎች ቦታቸው ልብ ነው። ሀማዝና ለማዝም ሀምዝ ለምዝ ለማድረግ ሞተሩን የሚያስነሳው ከልቡ እንጂ በእንቅልፍ ልቡ ቢል አልያ ተገዶ ቢል ሀምዝ ለምዝ ቢያደርግ ሰው ላይ ቢያሾፍ የለበትም፣ ወንጀለኛ አይባልም። ሰውን ለመስደብ ሰው ላይ ለመሳለቅ ለማሾፍ ቀድሞ ሀሳቡ የሚፈጠረው ልቡ ውስጥ ነው። ይሄን ሀሳብ ካስወገደው ከጠላው አላህ አይቀጣው። ይሄን ሀሳቡን ልቡ ውስጥ የተፈጠረውን ሀሳብ ተቀብሎት በምላሱ ከገለጸው በእጁ ከገለጸው ከተገበረው አላህ ተባረከ ወተዓላ ይጠይቀዋል። ከአቢ ሁረይራ እንደተነገረው ልብ የሰውነት አካላት ንጉሳቸው፣ የሰውነት አካላት ደግሞ ሰራዊቶቹ ናቸው። ንጉሱ ከተስተካከለ ሰራዊቶቹም ይስተካከላሉ፣ ንጉሱ ከተበላሸ ሰራዊቶቹም ይበላሻሉ ተብሏል። ልብ ንጉስ ነው። እጅ፣ እግር፣ ምላስ የዚህ ንጉስ አገልጋዮች ናቸው። ሂዱ ወዳላቸው ነው የሚሄዱ፣ አድርጉ ያላቸውን ነው የሚያደርጉት፣ በሉ ያላቸውን ነው የሚሉት። ልቡ የተስተካከለ ምላሱ ይስተካከላል፣ ኸይርን እንጂ አይናገር። ልቡ የተስተካከለ እጁ እግሩ ይስተካከላል፣ አይኑ ይስተካከላል። ልብ ሲበላሽ ሁሉም ይበላሻል። ለዚህ ነው ሌላኛው ሶሒህ ሐዲስ ላይ ነብይ ሰለላሁ ዐለይሂ ወሰለም አዋጅ ሰዎች ሆይ ስሙ፣ ሰውነት ላይ አንዲት ቁራጭ ስጋ አለች፣ እሷ ከተስተካከለች ሁሉም ይስተካከላል፣ እሷ ከተበላሸች የሰው ልጅ ሙሉ በሙሉ ሰውነቱ ይበላሻል። እሷ ማለት ልብ ናት ነው ያሉት። የአንድን ሰው አላህን ፈሪነት ተቅይነት ሲገልጹም አተቅዋ ሃሁና አተቅዋ ሃሁና አተቅዋ ሃሁና ነው ያሉት። የአላህ ፍራቻ ያለው እዚህ ነው፣ የአላህ ፍራቻ ያለው እዚህ ነው፣ የአላህ ፍራቻ ያለው እዚህ ነው ያሉት። ይህ እንዳለ ሆኖ ኢብኑ ዓጢያ ታላቁ የአንደሎሱ መፈስር ተጠሊዑ ዐለል አፍኢዳ ማለት የጀሀነም እሳት የሰዎች ልብ ውስጥ ያለውን ነገር ታውቃለች ማለት ነው ብለው ፈስረው ተጠሊዑ ታውቃለች ዐለል አፍኢዳ ሰዎች ልባቸው ውስጥ ምን እንዳለ ታውቃለች፣ አላህ ያሳውቃታል። ልባቸው ውስጥ ያለውን አወቀች ማለት የሚገባቸውን ቅጣትም ታውቃለች ማለት ነው። ዋጋቸውን ምንዳቸውን ትሰጣቸዋለች ማለት ልብ ውስጥ ንቀት ያለ፣ ልብ ውስጥ መቀኝነት ያለ፣ ልብ ውስጥ ኩራት ያለ፣ ልብ ውስጥ ቢድዓ ያለ፣ ልብ ውስጥ ኩፍር ሽርክ ያለን ወደዛ ከተጣለ በኋላ ትለየዋለች፣ አላህ ያሳውቃታል ማለት። የተፈለገው ማወቋ ብቻ አይደል፣ ልብ ውስጥ ያለውን ታውቃለች፣ የሚገባውን ቅጣትም ታቀምሰዋለች ማለት። ኢነሃ ዐለይሂም ሙእሰዳ፣ በዚህ መልኩ የጋለችዋና ከሰውነት አካላት ከደም ከአጥንት ከስጋ አልፎ ልብን ሁሉ የምታቃጥለዋ እሳት ዐለይሂም እዛ ውስጥ የሚቀጡት ላይ ሙእሰደቱን ጥርቅም ተደርጋ የተዘጋች ናት አለ አላህ ተባረከ ወተዓላ። ፊ ዐመዲን ሙመደደ ረጃጅም በሆኑ መዝጊያዎች ምሰሶዎች ላይ የተዘጋች ናት ወይም ተደርገው እዛ ላይ ተደርገው የሚቀጡ
ናቸው ብሏል አላህ ተባረከ ወተዓላ። ይህ የቅጣቱን የስቃዩን ደረጃ የሚገልጽም በር የለም። ሙቀት ሀገር ላይ የሙቀት ወቅት ላይ እዚህ ዱንያ ላይ እንኳ በር መስኮት ካልተከፈተ መቀመጥ ማይቻልባቸው ወቅቶች አሉ። ጠራራ ፀሐይ ላይ መኪና እያሽከረከርክ የሄድክ ማቀዝቀዣ ወይም መስኮት ካልከፈትክ መጥፎ ስሜት ይሰማሃል፣ ያፍናሃል። ጀሀነም ውስጥ ያሉ ሰዎች በተደጋጋሚ ለሺህ ዓመቶች የጋለች እሳት ውስጥ ድንጋይ እንደ ዱንያ እንጨት የሚነድባት እሳት ውስጥ ያሉ ሰዎች በሩ ይዘገባቸዋል። አንድ የአዛብ አይነት ነው ማለት ነው። ክፈቱልን አውጡን ይላሉ፣ ነገር ግን እነሱ አይወጡም። እሳቱ ወደ ላይ ያነጥራቸዋል፣ በሩ ወደ ታች ይመልሳቸዋል። አንዳንዴም መላኢኮች በመዶሻ የመቱ ይመልሷቸው። ኩለማ አራዱ አን የኽሩጁ ሚንሃ ውዒዱ ፊሃ፣ መውጣት በፈለጉ ቁጥር ይመለሳል። ውዒዱን የተባለ ማን ነው የሚመልሳቸው? በብዙ መልኩ ይመለሳሉ። መዝጊያው ይመልሳቸዋል፣ መላኢኮች ይመልሷቸው። ያ ለይተና ኑረዱ ወላ ኑከዚበ ቢአያት ረቢና ይላል። እንደው አንድ ድል በተሰጠን ይላል። አወለም ኑዐሚርኩም ማ የተዘከሩ ፊህ ምን ተዘከር ወጃአኩም ነዚር ፈዙቁ ፈማ ሊዛሊሚነ ሚን ነሲር ነው ይባል። ማስተዋል የሚችል የሚያስተውልበትን የሚያስብበትን ያክል እድሜ አላኖርናችሁም እንዴ? ዝም በሉ ቅመሱ ዋጋችሁን። ለበዳዮች ረዳት የላቸውም የሚል መልስ ነው የሚሰጣቸው። ማ የተዘከሩ ፊህ ምን ተዘከር ማለት 18 ዓመታችሁ ከሆነ በኋላ አይደል እንደ ሞታችሁት ማለት ነው ተብሎ ተፈስሯል ከአብዱላህ ብን አባስ ከሌሎች። 15 ዓመቱ 18 ዓመቱ ከሆነ በኋላ የሞተ ሰው መከራከሪያ የለው። ነቢያትን አላህ ልኳል፣ መጽሐፍትን አውርዷል፣ ዑለሞችን አስገኝተዋል፣ ቁርአን ሲቀራ ሰምቷል። ይኸው ይሄን ተፍሲር ሰምተሃል፣ ሱረቱል ሁመዛን ቀርተሃል። አወለም ኑዐሚርኩም ማ የተዘክሩ ፊህ ምን ተዘከሩ፣ የሚገሰጽ መገሰጽ የሚችልበትን እድሜ አላኖርኳችሁም? አኖሪያችኋል። መልእክተኛ አልደረሰላችሁም? ቃሉ በላ መጥቶልን አልደርሶልና፣ ወላኪን ሐቀት ከሊመቱል ዐዛቢ ካቢር፣ ወሬ ነው መልስ ነው። ወማ ኩና ሙዐዚቢን ሐታ ነብዐተ ረሱላ ብሎ ወንጀል መሆኑን ሳታቁት በሰራችሁት ነገር አልቀጣችሁም ብሎ። አብዛኛው ሰው ግን ወንጀል መሆኑን እያወቀ ነው የሚሰራው። እና አቡ ጀሀል እውነት ሙሐመድ እንደሚለው እሳት ካለ የእሳት ዘበኛ መላይካ ዘባንያ ካለም እኔ ብዙ አጃቢዎች አሉኝ፣ የተወሰኑትን እኔ ሸፍናለሁ፣ ሌሎች ካቃቷችሁ የራሳችሁ ጉዳይ ብሎ ያሾፈው አቡ ጀሀል አይነት አቋም ያለው የሚመስል ሰዋል። ሪባ እሳት ነው፣ ሪሽዋ ጉቦ የአላህን ቁጣ እርግማን ያመጣል፣ ዝሙተኞች አኼራ ላይ እንዲህ አይነት ቅጣት አለላቸው እየተባለ እየሰማ ወንጀሉን የሚዳፈር ሰው አኼራ ላይ አንዴ መለሰኝ ቢል መገሰጽ ብትችልማ መገሰጽ ምትችልበትን ያክል አኑሬህ ነበረ። እክሰው ፊሃ ተዋርደህ ዝም ብለህ ተቃጠል ነው የሚባለው። ይህ ዙልም አይደለም፣ ግፍ አይደለም። ወማ ظለመሁም ላህ ወላኪን ካኑ አንፉሰሁም የظልሙን። እንደዚሁ ስለ ቅጣቱ ነግሮን ሲያበቃ አላህ እዚህ እሳት ውስጥ በዚህ መልኩ የሚሰቃዩ ሰዎች አላህ በድሏቸው አይደለም፣ እነሱ ናቸው ራሳቸውን የበደሉት ብሏል። ሳይነግረን አልቀጣን። ለህይወት የግድ ነው የሚባለን ነገር ከልክሎን አይደለም የሚቀጣን። ማግባትን ፈቅዶልሃል፣ ለምን ዝሙት ትሰራል? ሰርቶ ማትረፍን ፈቅዶልሃል፣ ለምን ትሰርቃለህ? ለምን ታጭበረብራለህ? ለምን ጉቦ ሪባ ትበላለህ? እሳት የሚያስገባው የተከለከለ ሐራም ነገር፣ ሐራም የተደረገው የሚጎዳ ነገር ነው እዚህ ዱንያ ላይ ለጊዜው ጠቃሚ ቢመስልህም ማለት ነው። ኢነሃ ዐለይህ ሙእሰደህ፣ እሷ እነሱ ላይ ገጠም ተደርጋ የተዘጋች ናት። ከላይም ከውጭም ንፋስ አይገባም፣ ከውስጥም ግለቱ እንፋሎቱ አይወጣም። መልሶ ራሳቸውን ይቀቅላቸዋል። ፊ አመድን ሙመደደ፣ ረጃጅም በሆኑ ረዝመታቸው ጥንካሬ ጥልቀት እንዲኖራቸው በሚያደርጋቸው ማሰሪያዎች ላይ ምሰሶዎች ላይ ሆነው ታስረውም ይሰቃያሉ። በሩም እንዳይወጡ በሱ በተጨማሪ ይዘጋል። ኢብኑ አባስ እንዳሉት ደግሞ ታስረው እዛ ላይ ተደርገው ይጠበሳሉ፣ ይቃጠላሉ ብለዋል። ከይፍያውን ሐቂቃውን አላህ ይወቅን። አሙድ አለ፣ አሙድ ውስጥ ይገባሉ። ከታች እሳት አለ፣ ተንጠልጥለው ታስረው ይሰቃያሉ። ثم في سلسلة ذرعها 70 ذراعا فسلكوه የሚል አንቀጽም አለ። በመላኢካ ክንድ ርዝመቱ 70 ክንድ በሆነ ሰንሰለት ውስጥም አስገቡት ይባላል። ካፉ ገብቶ ከታች ይወጣና እሳት ውስጥ ይጣላል። ወደ ላይ ወደ ታች እየተደረገ ይጠበሳል ተብሎ ይህን ቁርአን ላይ አላህ ነግሮናል። ይሄ ረህመቱ ነው።
ይህ ነው የሚጠብቅህ ካልተስተካከልክ ያለ። ይህ ሳይመጣ በፊት መንገድህን መረጥ ያለ። እዚህ በላለው ተጣለው እንደፈለክ ሆናለው ካልክ ይሄን ሁሉ ዱንያ ላይ ይሆን ከሆነ ሁሉ የሚያስረሳ እሳት ይጠብቃል። አይ ተነቀቃለው ካልክ ደግሞ ጀነት አለ። በሌላ አንቀጽ ላይ የሚብራራ فيها ما لا عين رأت ولا أذن سمعت ولا خطر على قلب بشر قرآن متاني متاني مالت ሁለት ነገሮችን ጎን ለጎን ነው የሚያስኬድ የሚደጋግማ ስለ ጀነት ይነግራል ስለ ጀሃነም ይነግራል ከጀሃነም እንደሸሽ ለጀነት እንደጓጓ ጀሃነም ብቻ አይደለም ይነግራል አጋጣሚዎች አሉ ሱራዎች አሉ ስለ ጀነትም ተነግራል إنها عليهم مؤصدة في عمد ممددة عمد ممدد የሚለውን አንዳንድ ታብዒዮች ወይም አንዳንድ ሙፈሲሮች في أعناقهم الأغلال والسلاسل ብለውን ፈስራ في عمد ممدد ማለት አንገታቸው ላይ ሰንሰለት ይደረጋል ካቴናም ይደረግባቸዋል ብለዋል መከላከል እንኳን እንዳይችሉ ማለት መሸሽ እንኳን እንዳይችሉ ማለት በካቴና ይታሰራሉ ከዛ በኋላ ደግሞ እንደ ወንጀለኛ አብረው በአንድ ሰንሰለት ይታሰራሉ قتادة رحمه الله تعالى عمد ممدد ማለት بلغنا انها عمود يعذبون بها في النار بلا ሰዓት ውስጥ ስቃያቸው ላይ ስቃይን የሚጨምር ማሰቃያ ነው ዑሙድ ማለት ብላ እንዳይወጡ እንዳይገቡ ተስፋም እንዲቆርጡ ጭምር በሰው ኃይል መንቀሳቀስ የማይችል የጀሃነምን በር መዝጊያ ማስደገፊያ ነው መያዣ ነው ብለው የፈሰሩም አሉ ዑሙድን ሙመደደ የሚለው በዚህ አላህ ተባረከ ወተዓላ አንቢባዮችን በራሳቸው የሚደነቁ ሌሎችን የሚንቁ የሰው ክብር ላይ የሚራመዱ ሰዎችን ምን አይነት ቅጣት የተለያየ አይነት ቅጣት እንደሚጠብቃቸው ውርደት እንደሚጠብቃቸው አላህ የነገረን لقد سمعت لو ناديت حيا ولكن لا حياه لمن تنادين እንደው መስማት የሚችል ሰው ከሆነ ጥሪህን አሰምተሃል የሚሰማ ነው ምክር ከልብ የሚገባ ነው ነገር ግን አንተ ምጣራው ልብ የለውም እሳትን እፍ ብትለው እሳት ያወጣል አመደነፍ በትለው ፊትህን ያቆሻል ተብሏል የቁርአንን ምክር በየጊዜው እየሰማን ማይገባን ማንቀየር ከሆነ የሞተን ሰው እንደመጥራት አመደነፍ እንደማለት ነው እዛ ደረጃ መድረስ የለብንም ፈደክር በልቁርአን ማን ይخافو وعيته ዛቻን የሚፈራ በቁርአን አስተንቅቀው ተብሏል ቁርአን አስተንቅቀውናል የሰው ክብር ላይ አትራመድ ሰው ላይ አታሹፍ አትሳለቅ በዱንያ አትታለል በሐራም አትሰብስብ ሐቁን አትከልክል አኼራን አትርሳ አይካልክ የሁሉ ቅጣት ይጠብቃል ማለት ነው። ከሱራ የምናገኛቸው ዋና ዋና ቁም ነገሮችን ስናይ ሞቶ መቀስቀስ እንዳለ የሰው ልጆች የጀዛቸውን እንደሚያገኙ ከሱራዋ ተምረናል። ወይሉል ኩሊ ሁመዘቲን ሁመዘ ብሎ መጨረሻ ላይ ከላሌውም በደነ ፊልሑጠመ ወማ አድራከ መልሑጠመ ናሩላሂ አልሙቀደ ብሎ ሰዎች በአላህ እሳት የሚቀጡት አኼራ እንዳለ ሞቶ መቀስቀስ እንዳለ ከዚህ ሱራ እንማራለን። የመካ ሱራዎች አብዛኞቹ ስለ ሞቶ መቀስቀስ ስለ ጀዛም ያስተምሩ ናቸው ወይም ከመገለጫቸው አንዱ ይሄ በሁለተኛ ደረጃ ከሐሜት ለማጣላት ብሎ ወሬን ከማዋሰድ ከቅጥፈት ከውሸት መጠንቀቅ እንዳለብን ሰው ላይ ማሾፍ ለሰው ቅጽል ስም ማውጣት ለሰው አይብ መፍጠር ሐራም እንደሆነ ከዚህ ሱራ እንረዳለን። ሐራም ባይሆን ከባድ ወንጀል ባይሆን ከላለዩም በደነ ፊልሑጠማ ይባል ሰውነትን ስብርብር የምታደርገው እሳት ላይ ይጣላል ሐማዝ ለማዝ ጀማዕ መናዕ የሆነ ሰው ብሎናልና ሰዎችን አክብር አላህ አክብሮ ፈጥሯቸዋል ወለቀድ ከረምና በኒ አደም ብሎ ችግር ካለባቸው ና ወንድሜ ይሄ ችግር አለብህ አስተካክል ተረፈ በተፈጥሮ በባህሪው እሱ ባላደረገው ነገር በውፍረቱ በቅጥነቱ ባነጋገሩ በእርምጃው አታሹ ከፈለገ እሱን ጤነኛ አድርጎ አንተን በሽተኛ ያደርጋል እሱን ሙሉ አድርጎ አንተን ጎዶሎ ያደርጋል ፈአከዳ በገንዘብ በዱንያ እንዳንታለልም አላህ አስጠንቅቆናል يحسب ان ماله اخلده كلا ንብረቱ ሀብቱ የሚያኖረው ይመስለዋል ከቅጣት ከአኼራ ውርደት የሚያድነው ይመስለዋል ከላ ይታቀብ እንዲህ አያስብ ለዩም በደነ ፍልሁጦ ገንዘቡ ምንም ያደርግለት እሳት ላይ ይጣላል የሰው ልጅ ገንዘቤ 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 ይላል ከገንዘብህ ምን አለ በልተህ የሸነኸው ለብሰህ አበስብሰህ የጣልከው አለ ደግሞ ሰደቃ የሰጠኸው ነው ወይም ደግሞ ለወራሽ የተውከው
የኔ መተሉ እዚህ ዱንያ ላይ ባግባቡ የበላሁን የለበስከውን አሊያ ደግሞ በህይወት ያለህ በመርጫ ሰደቃ የሰጠሁን ለአኼራ ይብለ ያስቀመጥከው ደጋ ቀደምቶች ለማኝ ሲመጣ ስንቃችንን ወደ ማዶ የሚያሻግሩልን እንኳን መጣችሁ ያሉ ነበር የሚቀበሉት። የኔ ነው የሚባለው ወደ አኼራ ቀድሞ የሄደው መሆኑን ስለሚያውቁ። ዛሬ ግን ምስኪን ሲመጣ መስኮት ቀድሞ መዝጋት ነው፣ መኪና ውስጥ ከሆነ ያሉት እቤት ከሆኑም በሩን ቶሎ መዝጋት ነው። ኢላ ማ ረሒም አላህ ጥቂቶች እንጂ እዛ ገንዘብህ ምንም አይጠቅምህም። እሳት ላይ ትጣላለህ፣ እሳትም ሰውነትን ይሰባብርሃል። አንተ በገንዘብ ተታለህ አኼራን የረሳህ፣ በገንዘብህ ተታለህ ሰውን የናክ ያለ እዛ ከልክ ያለፈ ስግብግብነትን እንድታቆም ዱንያን እንድትፈራት መክሮሃል። فضل الاخرى ولا ترغب بذي حبها راس الخطايا فانبذي اخيرانا سبلت الدنيا زك ادرك ياچين دنيا شان مودد يونجلوچ كله راس يهونوان بلاو مكرب اطرح الدنيا فمن عاداتها تخفض العالي وتعلي من سفلت دنيا نكه تبات كدنيا ملا ياندو رد ميبالن سو كف تارغالچ الله كف يارغون سو زكتا درغالچ دنيا ملكي اتادرغات ከልኳ በላይ ቦታ አትስታት። ጠፊ እንደሆነች አላህ ነግሮሃል። አኼራ ቀሪ እንደሆነች አላህ ነግሮሃል። ለጠፊው የሰራህ ቀሪውን ሀያት ልትዘነጋ እንደማይገባ ሱረቱል ሁመዛ አስተምራለች። ከዛ ወንጀለኞች የሚቀጡበት ቅጣት ምን እንደሚመስልም አላህ ነግሮሃል። ቁልጭ አድርጎ አሳይቷል። ኢነሀ ዓለይሂም ሙቅሶዳ ተጠሊዑ አላ አልአፍኢዳ ለዩንበዘነ ፊል ሑጠማ። ዱንያ ላይ ወንጀለኛ በእግሩ ነው የሚሄድ፣ እስር ቤት ሲሄድ በእግሩ ነው የሚሄድ። አኼራ ላይ ግን እየተጎተቱ ነው የሚሄዱት፣ እየተገፈተሩ ነው የሚሄዱት። የአዱንያ እስር ቤትን ከምንፈራው በላይ የጀሀነም እስር ቤትን ብንፈራ ወንጀል በቀነሰ ነው፣ በሰላም በተኖረ ነበር። እሳትን መርሳት፣ ሞትን መርሳት፣ የመጀመሪያውን የቀብር አዳር ሌሊት መርሳት ነው ጸባይ የሚያበላሽ። ሁሌ ፊት ለፊታችን የቀብር የመጀመሪያውን ሌሊት ብናስብ፣ ሲራጥን ብናስብ፣ ጀሀነምን ብናስብ፣ አላህ ፊት የሥራ መዝገብን መቀበልን ብናስብ መላሳችንም አይናችንም እጃችንም አደባ ያዘ ነው። ፋከዳ የሰው ልጆች የሚመነዱት አኼራ ላይ ዋጋ የሚያገኙት እንደ ስራቸው አይነት እንደሆነም ከዚህ ሱራ እንማራለን። አልጀዛው ምን ጂንስ ይላል? አልጀዛው ልኢህሳን ኢላ ልኢህሳን። መልካም የሰራ መልካም ምንዳ መልካም መመለሻ ይጠብቃው፣ መጥፎ የሰራ የሰራው አይነት ጀዛ ይጠብቃል አላህ ዘንድ። ዱንያ ላይ መርዝ ጠጥቶ ራሱን ያጠፋ አኼራ ላይ ጀሀነም ላይ መርዝ እየጠጣ ይኖራል ብሏል ነብይ ሰለላሁ ዐለይሂ ወሰለም። ጋራ ላይ ወጥቶ ተንከባሎ ወድቆ ነፍሱን ያጠፋ በጀሀነም ጋራ ላይ እየተንከባለለ እየወደቀ እየተሰቃየ ይኖራል ብሏል ነብይ ሰለላሁ ዐለይሂ ወሰለም። በመቀስ ራሱን የቆረጠ ወይም ደግሞ ራሱን ወግቶ ራሱን ያጠፋ አኼራ ላይም በዛው መልክ በስለት በመቀስ ራሱን የወጋ ይሰቃያል ብሏል። የአኼራው ጀዛ የዱንያውን ወንጀል የሚመስል ነው። እዚህ ዱንያ ላይ የሰውን ቀልብ የሚሰባብሩ ሰዎች ነበር፣ የሰውን ክብር ለመስበር የሚሞክሩ ነበር። አኼራ ላይ ራሳቸውን ስብርብር የሚያደርግ እሳት ውስጥ አላህ ያስገባቸዋል። ፈሀከዳ የአኼራ እሳት የአኼራ እሳት እንድንፈራው አላህ አክብዶ ነግሮናል። ወማ አድራ ከሚባለው ለማክበድ ነው ብለን ለማስጠንቀቅ ነው ለማስፈራራት ነው ብለን ናሩላሂ አልሙቀደ ወማ አድራ ከመል ሑጠማ ናሩላሂ አልሙቀደ ወደ ራሱ አስጠግቷታል። አላህ ትልቅ ነው። የእሱን እሳት ትልቅ መሆኑን የአላህ እሳት ከተባለ ማወቅ አለብን። እሳት መፍጠሩ እንዴት ነው ትልቅ የሚያስብለው? ትልቅነት ነው፣ ስልጣን ነው። ጥፋተኞችን መቀጣት ባለባቸው መልኩ መቅጣት ትልቅነት፣ እምቢ ባዮችን፣ አመፀኞችን፣ የሩሱሎችን ምክር አልቀበልም ያሉ የቁርአንን ምክር አልቀበልም ያሉትን ለእነሱ የሚመጥንን እነሱን ልክ የሚያስገባን ቅጣት ማዘጋጀት ትልቅነት ነው። በአንጻሩ ደግሞ ለሺባዮች ለተከበሩ አላህን ለሚያከብሩት የሚከብሩበትን ጀነት ወደ ላይ መሰራት ደግሞ ሌላ ትልቅነት። አላህ ሙሉ ነው። ከአላህ ጋር የተያዘ ስራ ሙሉነቱ አግባብነቱ ካልታየህ ካልተረዳኸው ራስህን ጠይቅ እንጂ እንዴት ይሄ እንዲህ ይሆናል አትበል። የአላህ እሳት ሲባል ለተህዊን ለተፍዲዕን የሆነ ሰው እሳት ነው እሱ ሲጠፋ እሳቱ እንደነዋለው እንዳትን። አላህ አለ አይደለ? አላህ እንዳለው እሳትም አለች ማለት ከአህለ ሱና ወልጀማዓ እምነት አንዱ ጀነትና ጀሀነም አሁን አሉ ተፈጥረው። ጀነትና ጀሀነም መቼም አይጠፉ፣ ጀነትም ጀሀነምም ነዋሪዎች አሏቸው። እንዲሁ የሌለን ነገር አይደለም የሚያስፈራራ። አንዳንድ ፈላስፎች እንደሚሉት እሳት የሚባል የለም ዝም ብሎ ነው የሚያስፈራራው እንደሚሉት አለ እሳት አለ። ነቢይ ያሰገዱ ዓለይሂ ሰላቱ ወሰላም
ወደ ኋላ ሸሽተዋል። በዛው ሶላት ላይ ደግሞ ወደፊትም ሄደዋል መቆሚያቸውን ለቀው። ሶላት ካለቀ በኋላ እስከዛሬ አርገው ማጣቀን ነገር ሶላት ውስጥ አረከሳ ምንድነው ሲሏቸው፣ ወደ ኋላ ሸሽውትማ ፊት ለፊት እሳት መጣብኝ ነው። እንደዛሬ አስደንጋጭ ቀን ከባድ ቀን አይቻላ ቀምረ አይ ሶላት ውስጥ እሳት አለ ማለት አናሩ يعرضون عليها غدوا وعشيا ፍርዓውንና የፍርዓውን ተከታዮች ጠዋትና ማታ ላይ እሳት ውስጥ ይገባሉ። ዋናው እሳት ደግሞ አለ ويوم تقوم الساعه ادخلوا على فرعون اشد العذاب ይባላል። ግቡ እናንተ ፍርዓውን ተከታዮች ሆይ ዋናው ቁጣት ላይ ይባላል። መለሰኛ ቁጣት ቀብር ላይ አላቸው ማለት ويحذركم الله نفسه فهكذا الله ያስፈራራህ ነገር ልትፈራ ይገባል። እሳትን አስፈራርቷል። የእሳትን የቅጣት ደረጃ ሁኔታ ነግሮሃል። እንደ ጋለችም ነግሮሃል። ያ ጋላት ሁሉን ነገር የሚችለው አላህ ነው ተባረከ ወተዓላ። የጋለች ከመሆኗም ጋር ተዘግታለች ብሏል። እምታቃጥለውም ልብ ድረስ ነው ብሏል። ሐቂቃ ልብ ያለው ሰው ሊፈራ ይገባል። واحذر عقاب الله وارجو ثوابه حتى تكون كمن له قلباني بلوال قحطاني رحمة الله عليه. واحذر عقاب الله يا الله انقدا تتنقق فرا وارجو ثوابه من دونم تسفى عليك هلت لب اندال لو سهون دبرا باند لب بچا ما السب هيا واتا خيران بمفرق كمفرق تنزار الله ان كمفرق تنزار هلت لب اندال لو سهون هندي اللجن لب دنيا وسداتا اللجن اخيران سلستا اللجن ይህን ወንጀል አትስራው፣ በዚህ መልኩ ለመክበር አትሞክር፣ ወንጀል ነው ተው እየተባለ የአዱንያ ፍቅር ውዴታ ልቡን በሙሉ አሳውሮት አኼራን ረስቷል። ያኔ ይነቃል። ሰው ልጆች በሙሉ እንቅልፍ ላይ ናቸው። ሰው ልጆች በሙሉ እንቅልፍ ላይ ናቸው የሚነቁት ሰከራተል መውት ሲይዛቸው ነው ያሉት ኢብኑል ጀውዚ። ለዚህ አልተኛሁም፣ የበላሁ ነው፣ የሄድኩ የመጣሁ ነው፣ ፎቅ እየገነባሁ ነው፣ እቅድ እያወጣሁ ነው ልትል ትችላለህ። አኼራን ያላወቀ ለአኼራ ያልተዘጋጀ በሙሉ እንቅልፍ ላይ ነው ያለው፣ የሚነቀው ሰከራት አልመውት መጥቶ ሲይዘው። ከዛ በፊት ከነቁ ባሮቹ አላህ ያደርገን ማለት ነው። የእሳት ሰዎች ሁለት አይነት ናቸው። አንደኛ አህሉሃ አለዚነ ሁይአት ለሁ፣ በትክክል የእሳት ሰዎች የሚባሉ አሉ። ከእሳት መቼ የማይወጡ ኩፋሮች ሙሽሪኮች ናቸው። ኻሊዲነ ፊሃ አበዳ የተባሉ እነዚህ ናቸው። ሁሌም እዛ ውስጥ ይዘወተራሉ። አውጡኝ ብለው ሲጣሩ ዝም በሉ አትወጡም የሚባሉ፣ አትወጡም ሲባሉ ደግሞ እሺ ግደሉን ሲሉ አይ አትገደሉም ተዋርዳችሁ ትኖራላችሁ የተሰቃያችሁ ይባላል። ፊት ለፊታቸው መጥቶ መለከል ሞት ይታረዳል። ነቢ እንደነገሩ በጀነትና በጀሀነም መሀል ሞት ትልቅ ወፍራም በግ ተመስሎ ይመጣና የጀነት ሰዎች አያችሁ ይባላል። ፈየንዙሩና ወየሽሪቡን ጓግተው ተንጋግተው ያያሉ። እንዴ ውጡ ልንባል ነው እንዴ ብለው ይደነግጣሉ። የጀሀነም ሰዎችም አያችሁ ይባላሉ። አዎ አያን ይላሉ። ተስፋ ያደርጋሉ ሊወጡ መስሏቸው። እንግዲያውስ ይህ ሞት ነው፣ ከእንግዲህ ሞት የሚባል የለም፣ ሞት ራሱ ሞቷል ተብሎ ይታረዳል ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ያ አህለ አልጀነ ኹሉዱን ፈላ መውት ወያ አህለ አናሪ ኹሉዱን ፈላ መውት ይባላል። የጀነት ሰዎች ሆይ ከእንግዲህ መኖር ነው መሞት የለም፣ በደስታቸው ላይ ደስታ ይጨምራል። የጀሀነም ሰዎች ሆይ መኖር ነው ከእንግዲህ መሞት የለም ይባላል፣ ተስፋ ይቆርጣል። ይህኔ በየጥጉ ሄደው ማልቀስ ይጀምራሉ ተብሎ ዛሬ አልነበረም ማልቀስ፣ እዛ ዱንያ ላይ ነው አላህን ፈርቶ ከወንጀል በመታቀ። ሁለተኛው ዑሻቱል ሙእሚኒን ናቸው። አንደኛው የእሳት ሰዎች እዛ ሱት የሚዘወትሩ መቼ የማይወጡ ናቸው። ኩፍርን መንገዴ ብለው ይዘው የኖሩ ሚያከፍ ሽርክን ትልቁን ሽርክን ተዳፍረው ሳይተወቡት የሞቱ። ሁለተኛ ሙስሊሞች ናቸው፣ ነገር ግን ወንጀል ሰርተው ሳይተወቡት የሄዱ የአላህ ተባረከ ወተዓላ አፍወም አግኝቷቸው ያልዳኑ እሳት የሚገቡ አሉ። እነዚህ እንደ ወንጀላቸው ተቀጥተው ይወጣል። ከአህለ ሱና ወልጀማዓ እምነት አንዱ ሙስሊም ሆኖ ሙእሚን ሆኖ የሞተ ወንጀል እንኳ ቢኖርበት እሳት ውስጥ ገብቶ ቢቀጣ እንኳ እሳት ውስጥ ይዘወትራል ብለን አናምን። ከኸዋርጆች ከመሰል የጥመት አንጃዎች በተቃራኒ ሙስሊም የሆነ ላኢላሀ ኢለላህ ያለ ሙስሊምነቱን በተጨባጭ የሚያሳይበትን ሷሊህ ስራ የሰራ እሳት ውስጥ ቢገባ እሳት ውስጥ አይዘወትርም፣ ይወጣል ከጊዜ በኋላ። አኽሪጁ መን ቃለ ላኢላሀ ኢለላህ ይባላል። አኽሪጁ መን ፊ ቀልቢሂ ሚስቃሉ ደረቲን ሚን ኢማን፣ ቅንጣትን መታከል ኢማን ልብ ውስጥ ያለችን ሰው አውጡ ይባላል ከጊዜ በኋላ ማለት። አንዳንዶች በአላህ ምህረት ይወጣል፣ አንዳንዶች በህፃንነት በሞቱባቸው በህፃን ልጆቻቸው አማላጅነት ይወጣል፣
አንዳንዶች በነቢ አማላጅነት ይወጣል፣ አንዳንዶች የቅጣት ጊዜያቸውን ጨርሰው ይወጣል። አርሐሙ ራሂሚን ደግሞ ሁሉ አማልዶ እያወጣ እኔም አወጣለሁ ብሎ የቅጣት ጊዜያቸውን ሳይጨርሱ የሚያወጣቸውም አሉ። ወላኪን ለአፍታ እንኳ እሳት ውስጥ መቆየት ከባድ። እንግዲህ አላህ ይምራል፣ ነቢ ያስታርቃሉ። ካልዘወተርኩኝ ችግር የለውም አትበል። ይሄን አረጋለሁ ካልክ እስቲ ቤት እንደገባህ ምድጃ ላይ እግርህን ለእንደቂቃ ቁም። ወንጀሎች አሉብን፣ ችግር የለውም አላህ ይመራል። እሳት ውስጥ ማልዘወትር ከሆነ ገብቼ መውጣ ከሆነ ችግር የለውም እላለሁ ካልክ ቤት እንደገባህ ባለቤትህ እራት የሰራችበት ምድጃ ላይ እግርህን አቁም። እህትም እንደዚሁ የምታበስልበት ድስት ላይ ለራሱ አይደለም ለእንፋሎቱ እጇን ለአምስት ሰከንድ ትስተው። ከቀደምቶች መሀል አንዳንዶች ነፍሳቸው ስታስቸግራቸው ኩራዝ ላይ እጃቸውን ወስደው የሚያስቀምጡ ነበሩ። ወንጀል ከፈለግሽ ይሄ ነው የወንጀል ዋጋው እያሉ ማለት ነው። ምንም እንኳ ይሄ ትክክለኛ ጠሪቃ ሱንያ ሙሐሰበተ ነፍስ ነው ባንልም ማለት ነው። ኢዛ የሚያዘወትረውንም በጊዜያዊነት የሚያስቀጣውንም የእሳትን መንገድ ልንጠነቀቀው ይገባል። የእሳት መንገዱ ወንጀል ኩፍርን፣ ሽርክን፣ ከባይረ ዝኑብን መዳፈር ነው። በመጨረሻም ነቢያችን ሰላቱ ወሰላም መንገድ የሄዱ ሳለ በቀበር በመቃብር አጠገብ እያለፉ የቴምርን ቅርንጫፍ ቆርጠው ሁለት መቃብሮች ላይ ሰኩ። ሰሐቦቻቸው ምንድነው ያረከው ሲሏቸው እነዚህ ሁለቱ መቃብሮች ከስር የተቀበሩባቸው ሰዎች እየተቀጡ ነው፣ ምናልባት ይሄ ቅጣቱን ሊያቀልላቸው ይችላል እስካልደረቀ ድረስ ብዬ ነው። እነሆ ግን እየተቀጡ ያለው በትልቅ ነገር አልነበረም፣ ልተው ቢሉ መተው በሚችሉት ነገር ነው የሚቀጡት አሉ ነቢ ሰላቱ ወሰላም። አላህ አሳውቋቸው ሁለት የተቀበሩ ሰዎች የተቀጡ እንዳላወቁ እንደዚሁ አላህ ፈቅዶላቸው ለሚያውቀው ሕክማ ሁለቱም ላይ እርጥብ ዛፍ እንዲተክሉ እስካልደረጉ እስትግፋር ያደርጉላቸዋል፣ ቅጣቱንም ያቀሉላቸዋል አሉ። መተው ቀላል ነበር ለዚህ ያበቃቸው ወንጀል። አንደኛው ሰውን ለማጣላት ወሬ ያዋስድ ነበር፣ ለዚህ ነው አሁን ቀብር ውስጥ እየተቀጠ ያለው አሉ ነቢ ሰላቱ ወሰላም። ቀላል ነው ወሬ እራት አይሆንም፣ ወሬ ምሳ አይሆንም፣ ወሬ ዒልም አይሆንም። ሰውን ያጣላል፣ ወዳጆችን ያለያያል፣ ትዳሮችን ያፈርሳል እንጂ ወሬ ጀነት አያስገባም። የማጣላት ወሬ የሸይጣን ስራ ነው። ሰውን ለማጣላት ወሬ የሚያዋስድ የሸይጣን መልእክተኛ ነው። ዝመተው ቀላል ነው። ጉዳቱ ግልጽ ከመሆኑ አንጻር ልተው ቢል ውስጡ ቆሻሻ ባይሆን ይተወው ነበር ይህን የሚያደርግ ሰው። ሁለተኛው ደግሞ ሽንቱን ሲሸና ንጽህናውን አይጠብቅም ነበር። በአንዳንድ ዘገባዎች ሽንቱን ሲሸና አይሰተርም ነበር ተብሏል። በየመንገዱ ዳር የሚሸና የቀብር ቅጣትን ሊፈራ ይገባዋል። ሙስሊም መንገድ ዳር ላይ ይሸና፣ ይህ ሐዲስ ይከለክላል። በአንደኛው ዘገባ ላ የስተቲሩ ሚን በውሊህ ብሏል። ሲሸና አይሰተርም፣ አይደበቅም፣ አይሰወርም ነበር። በሌላኛው ዘገባ ሽንቱ እስኪቋረጥ ድረስ አይጠብቅም ነበር። ሁለቱም ሙሲባ ናቸው። ለቀብር ቅጣት ለአኼራ ውርደት የሚዳርጉ ናቸው። ካሰቡበት ግን ቀላል ነው። አሰሉ ላህ ተባረከ ወተዓላ አንዩጂረኒ ወኢያኩም ወዋሊደየ ወጀሚዐ ልሙስሊሚን ሚነናር። አላሁመ አጅርና ሚነናር፣ አላሁመ አጅርና ሚነናር፣ አላሁመ አጅርና ሚነናር። اللهم أجرنا ووالدينا ومشايخنا وجميع المسلمين من النار. اللهم إنا نسألك الجنة وما يقرب إليها من قول وعمل، ونعوذ بك من النار وما يقرب إليها من قول وعمل. آمين. والحمد لله رب العالمين. بسم الله الرحمن الرحيم. ويل لكل همزة لمزة الذي جمع مالا وعدده يحسب أن ماله أخلده كلا لينبذن في الحطمة وما أدراك ما الحطمة نار الله الموقدة التي تطلع على الأفئدة إنها عليهم مؤصدة في عمد ممددة.